Hello everyone, welcome again to Jumper TU. In today's class, we'll talk about Grade 12 Biology, Unit 1, Application of Biology. In today's class, we'll talk about bread making. In Part 5, we talk about the application in the dairy products, the fermented milks, and also we talk about the production of alcoholic drinks such as beer and wine, and also spirits. እንደምን አላችሁ ተማሪዎች፣ እንኳን ወደ ጀምበር ትምህርት ድጋሚ በሰላም መጣችሁ። በዛሬ ክፍለ ጊዜ ደግሞ የምናየው የ12ኛ ክፍልን ባዮሎጂ ዩኒት 1 ይሆናል። አፕሊኬሽን ኦፍ ባዮሎጂ የሚለው እያየን ነበረ። ባለፈው ክፍለ ጊዜ በነበረን ፓርት 5 ላይ በዲያሪ ፕሮዳክትስ በወተት ምርቶች ላይ እንዴት የባዮቴክኖሎጂ ሀሳብ እንደሚጠቅም and also the fermented ሚት ስጋዎችን እንዴት እንደ ቋንጣ ስታይል አድርጎ ሳይበላሹ ለረጅም ጊዜ ማቆየት እንደሚቻል አይተን ነበር። and also እንዴት የአልኮል መጠጦች እንደ ቢራ፣ ወይንና እንደ ውስኪ ወይም ስፕሪትስ የመሳሰሉት እንዴት እንደሚዘጋጁ አይተን ነበር። ዛሬ ደግሞ በፓርት 6 ወይም 6ኛ ክፍል ላይ የምናየው ብሬድ ሜኪንግ ነው። የዳቦ አዘገጃጀት ያላቸው የባዮቴክኖሎጂ እውቀቶች እንዴት ይተገበራሉ የሚለው እናያለን። አንዳንዶቻችን just in the morning ዛሬ or in the lunch time or in the supper or in the dinner time you may eat a bread. በሆነ አጋጣሚዎች ወይ ጠዋት ላይ ወይ ምሳ ወይ ደግሞ ማታ ላይ ዳቦ በልታችሁ ሊሆን ይችላል። ብዙዎቻችን ዳቦ እንደተሰራ የሚለው ሀሳብ አይመጣልንም ስለመመገባችን። just አንዳንዴ ግን ላለ ሰዎች ይሄ ዳቦ ይጣፍጣል፣ ይሄ ዳቦ አይጣፍጥም፣ ይሄ ዳቦ ኮምጥጧል፣ ይሄኛው ዳቦ ምናምን እናወራለን። እነዚህ ኮንሴፕቶች ምንድነው ባዮቴክኖሎጂ ጋር የሚያገናኛቸው ሀሳብ ምንድነው የሚለውን ለማየት እንሞክራለን ማለት ነው። መልካም ክላስ። ሰብስክራይብ ማድረግ፣ ሼር፣ ኮሜንት ማድረግ እንዳትረሱ። ሞር ኮሜንት ማድረጋችሁ ሞር ላይክ ማድረጋችሁ ቁጥር ጀስት እይታው ተፈልጓል ማለት ነው። ስለዚህ እኛም እንሰራለን ማለት ነው። እይታው እየቀነሰ ከሄደ ቢያንስ ላይ ያያችሁ ልጆች ላይክ እና ሼር ካደረጋችሁ ጓደኞቻችሁ በየቴሌግራም ግሩፖቻችሁ፣ ዋትስአፕ ግሩፕ፣ ኢሞ ግሩፕ ካላችሁ ሼር እያደረጋችሁ ቻናሉ ላይ ቢያንስ እንዲያዩት የተወሰነ ነገር ካደረጋችሁ እይታው እየጨመረ ከሄደ ሳልወድ በግድ እኔም ሞር እሰራለሁ ማለት ነው። ይታው ጋር አነስተኛ ከሆነ ሼር ምናምን ካደረጋችሁ ደግሞ ጀስት አልተፈለገም በሚል ያው አዳዲስ ስራዎች ይዘን እንዳልመጣ ያደርገናል። ስለዚህ don't forget subscribe, share and comment on for the channel. Let's see. So bread making, microorganisms accomplish 3 functions in bread making. ስለዚህ በዳቦ ጋገራ ወይም ደግሞ ዳቦ የሚዘጋጅበት ጊዜ ማይክሮ ኦርጋኒዝሞች 3 መሰረታዊ ጥቅሞች አሏቸው። 3 functions አላቸው ማለት ነው። ስለዚህ ዳቦ እንዲሰራ ማይክሮ ኦርጋኒዝሞች ያስፈልጋል። ስለዚህ application of microbiology what? application of biotechnology ነው ማለት ነው። ስለዚህ ህይወት ያላቸውን ነገሮች ለሰው ልጆች ጥቅም የሚሰጡበት መንገድ የተሰራስ ባዮቴክኖሎጂ ብለን እንጠራዋለን። ስለዚህ ዳቦን ለማዘጋጀት ምን ያስፈልገናል? we have 2 microorganisms ያስፈልጉናል። ስለዚህ ማይክሮኦርጋኒዝሞችን ለሰው ልጆች ጥቅም የሚሰጡበት መንገድ አንዱ ስለሆነስ ባዮቴክኖሎጂ ብለን እንጠራለን። ስለዚህ እነዚህ ማይክሮኦርጋኒዝሞች ስንት ጥቅም አላቸው? ቢያንስ 3 ጥቅሞች አሏቸው። the first thing living the flour based dough ማለት ሊጥ፣ የዳቦ ሊጥ ማለት ነው። flour based ማለት just የዳቦ ሊጥ፣ dough ማለት የዳቦ ሊጥ ማለት ነው። ሊቭኒንግ ያደርገዋል። just ሊቭኒንግ ምንድነው? በአማርኛው ኩፍ እንዲል ያደርገዋል ማለት ነው። ኩፍ አለ ይላሉ እናቶቻችን ዳቦ ሲጋግሩ። ኩፍ ብሏል አላለም just እንደዚያ ያወራሉ አይደል? which ነው as ሊቭኒንግ ብለን እንጠራለን። ስለዚህ ዳቦ ኩፍ እንዲል እንዲያደርገዋል ወይም ደግሞ እንዲቦካ፣ ቦክቷል አልቦካም ሲሰሙ ትችላላችሁ። ስለዚህ ዳቦ ኩፍ እንዲል ወይም ደግሞ እንዲቦካ ያደርጉታል ማለት ነው። ሊቭኒንግ ማለት just ወደ ላይ እንዲነሳ። ምናልባት የዳቦ ማብኪያ ወቃ ይሄ ከሆነ ዱቄት እዚህ ካለ ከተወሰነ ጊዜ በኋላ ከተቦካ just ሊቭ ይነሳ፣ ራይዝ ያደርጋል። ስለዚህ ዳቦ እንዲቦካ ወይም ደግሞ እንዲነሳ ኩፍ እንዲል ያደርጉታል። አንደኛው ጥቅማቸው ይሄ ነው። ሁለተኛው imparting flavor and odor። እነዚህ ማይክሮኦርጋኒዝም መኖራቸው ዳቦ የራሱ ዳቦ እንዲል የሚኖር ፍላቨር ጣዕም ይኖረዋል ማለት ነው። ወይ ኦደር ሽታ ይኖረዋል ማለት ነው። ስለዚህ just ቤት ዳቦ ተጋግሮ ዳቦ ሽታ ትላላችሁ አይደል? ያ ሽታ ጣዕም ከየት ይመጣል ማለት ነው? due to the existence of the microorganism which makes the bread what? living። ዳቦ ኩፍ እንዲል ያደረጉት ባክቴሪያ ያተጨመረ ስራቸው ምንድነው? የዳቦ ጣዕም ፍላቨር እንዲኖረውና ኦደር ሽታ እንዲኖረው ያደርጉታል። and also conditioning the dough to make what? workable ዳቦ እንዲሆን የሚያደርጉት እነዚህ ማይክሮኦርጋኒዝሞች ናቸው ማለት ነው። ስለዚህ ለምሳሌ የዳቦ ዱቄት ኖራችሁ ሊጡ ወደ አቡካችሁ ትጋግሩት it becomes what?
just እንደ ፒዛ ያለ ቂጣ ነው የሚሆነው እንጂ it cannot be a bread ዳቦ ሊሆን አይችልም። ስለዚህ condition is the dough to make what workable ዳቦ ይሄ ሊጡ ዳቦ እንዲሆን ያስችሉታል ማለት these are the main functions that microorganisms play a role in making what a bread. So what's leavening ምንድነው? leavening ሐሳብ ስንጨምርበት leavening it is achieved primarily through the release of gas to what produce a porous and spongy product. the release leavening ስንል የዳቦ ኩፍ ማለት ወይም ደግሞ መብካት ብያችሁ ነበር achieve primarily through what release of a gas ዳቦ ማይክሮኦርጋኒዝሞቹ ዱቄት ውስጥ እንዲቆጋ ከገቡ በኋላ ጀስት እርሾ ይጨመራል። እናቶቻቸው እርሾ ግዙ ብለዋችሁ ሊያውቁ ይችላሉ ከሱቅ ወይም ደግሞ እርሾ አድርጉበት ዳቦ ላይ ይባላል አይደለም። እርሾ ሚንስ ትስዋት yeast cell ነው የተገዛ ያለው። ስለዚህ እኛ እርሾ ብለን የምንጠራቸው they are what yeast cells ማይክሮኦርጋኒዝም ይስቶች ናቸው። ፈንገስ ዝርያዎች ይስቶች ናቸው ማለት ነው። ስለዚህ እነዚህ ይስት ምን ያደርጋሉ? ሊጡ ውስጥ ያለውን ካርቦሃይድሬት እየሰባበሩ በሚመገቡበት ጊዜ ፈርመንቴሽን ይከናወናል። ይሄ ፈርመንቴሽን በሚከናወንበት ጊዜ they produce a gas known as ካርቦን ዳይኦክሳይድ ይፈጥራሉ ማለት ነው። ስለዚህ ይሄ ካርቦን ዳይኦክሳይድ ሊጡ ውስጥ በሚጠራቀምበት ጊዜ ምን ይላል? ሊጡን ኩፍ እንዲያደርጉታል ማለት ነው። just እንዲነሳ ያደርጉታል። and also produce a porous spongy product ዳቦ ውስጡ ላይ ክፍተት እንዲኖረው just አሁን ወዲያው ተቦክቶ ቢጋገር እንደ ቂጣ ነው የሚመስለው የፒዛ ቂጣ ነው የሚመስለው አይደለም። የኛው ግን ዳቦ ውስጡ ላይ ያሉ just አየር የሚመስሉ እንደ ባሉን የመሰሉ ክፍተቶች የምታገኙት it's because porous ይሆናል and spongy product ልክ እንደ ስፖንጅ ልስልስ እንዲሆን ያደርገዋል አየሩ ማለት ነው። without leavening ያለ leavening ያለ ኩፍ ማለት ወይም መብካት bread that remains dense flat and what hard ኩፍ ካላለ ዳቦ ምንድነው የሚሆነው? just as I told you before እንደ ፒዛ ቂጣ ነው የሚሆነው dense ይሆናል flat ጠፍጣፋ hard ይሆናል ማለት ነው። just ቂጣ ነው የሚሆነው ባጭሩ በአማርኛ ምንድነው just አሲሩ ማዘር ቂጣቱ የማያተካለ ደግሞ እናትና አባቶቻችሁ ይጠይቁ። the most common leavening agents are various strains of what baker's yeast known as the saccharomyces cerevisiae የሚባሉ የይስት ዝርያዎች ናቸው። the most common የሚባሉ ዳቦ እንዲወካ እንደ እርሾ ሆነው ከሚያገለግሉ የይስት ዝርያዎች መካከል የፈንገስ ዝርያዎች መካከል known as the saccharomyces cerevisiae የሚባሉ የይስት ዝርያዎች ናቸው። other gas forming microbes such as ሌሎችም አሉ። ከነዚህ ውስጥ ኮሊፎርም ባክቴሪያ ሌሎች ተጨማሪ the most የሚባሉት the saccharomyces cerevisiae ቢሆኑም ሌሎቹ ግን ባክቴሪያዎችም አሉ። ዳቦ ሊቭን እንዲያደርጉ ወይም ደግሞ ልክ እንደ ካርቦን ዳይኦክሳይድ ጋዝ እንዲፈጠር የሚያስችልና እንዲነሳ የሚያደርጉት አሉ። they are not some of them the coliform bacteria the Clostridium species Clostridium bacteria ዝርያዎች and also the heterofermentative lactic acid bacteria and also the yeasts እነዚህ ዳቦ እንዲቦካ የሚያስችሉ የባክቴሪያ ዝርያዎች ናቸው እንደዚህኞቹ። የኛው ደግሞ የፈንገስ ዝርያ ነው the yeasts በተለምዶ እርሾ ብለን የምንጠራው ነው። so can be employed depend on the type of bread desired ስለዚህ ምንድነው አሁን ከዚህ የምንረዳው ነገር so the yeasts can be employed depending on the type of bread desired አሁን ብዙዎቻችን ይመስለን ሁሉ ዳቦ አንድ ጣዕም ያላቸው ይመስለን ነበር ማለት that's wrong አንዳንድ ጊዜ ዳቦ ቤት ሄዳችሁ ተቆራጭ ያኛውን ዳቦ ብሎ ቤተሰብ ይገዛ አይደለም አንዱ ዳቦ ይመቸኛል አንዱ ዳቦ ይመቸውት ትችላላችሁ። ስለዚህ እያንዳንዱ ዳቦ የራሱ የሆነ what flavor አለው። ይሄ እያንዳንዱ flavor የሚመጣው ነው because of the yeast that are involved ነው በተጠቀሙበት የእርሾ አይነት። እርሾ ሲባል አንድ ይመስላል different types of እርሾዎች ናቸው ያሉት በአለም ላይ የተለያዩ እርሾዎች ናቸው በሱቅ የሚሸጡት they give different flavor for the bread ለዳቦ የተለያየ ጣዕም የሚሰጡ ናቸው ማለት ነው። ስለዚህ it depends upon the yeast cells that we have used to ferment the dough. Regarding the other point, the yeast metabolism requires a source of fermentable sugar such as maltose and what glucose. ስለዚህ yeast ሴሎቹ yeast ባህሪዋ ምንድነው? ግሩፕ አንድ ፈንገስ በተመደባረት ታስታውሱ ከሆነ ስለዚህ ለእርሾ እንገዛለን ዳቦ ጋር ዱቄቱ ጋር ተባብረው ይቦካሉ። so the yeast metabolism requires a source of fermentable sugar ስለዚህ ለራሳቸው ምግብ ለመጠቀም የሚፈልጋሉ ሹገር ይፈልጋል። ሹገር ስንል just we are talking about the carbohydrate እያልን ነው ማለታችን ነው። just ልክ ቤት የምታዩትን ስኳር ለማለት ሳይሆን just they need the carbohydrate group ሃይድሬቶችን ይፈልጋሉ። ከካርቦሃይድሬቶች ደግሞ እንደ such as what maltose የስንዴ ውስጥ የሚገኙ ስኳር አይነት
ግሉኮስ ኢትስ ኮመን ይሄ ሞኖሳካራይድ ነው። ማልቶስ ፖሊሳካራይድ ነው። እንደዚህ ያልኳቸው ይፈልጋሉ ነው። because the yeast respires aerobically in bread duff look የሴሎች በባህሪያቸው የሴሎች ታስታውሱ ከሆነ ምናልባት ስለ ፈርመንቴሽን ታስታውሱ ከሆነ they have the tendency to respire aerobically ሁለት ትንፈሳዎችን ማከናወን ይችላሉ ወይም ደግሞ ሁለት አይነት የምግብ ማቃጠል ፕሮሰሶችን ማከናወን ይችላሉ። they are known as the aerobically and anaerobically and anaerobically እንዳትሸወዱ ይሄኛው anaerobically ነው። anaerobically ከሆነ without the need of oxygen ኦክሲጅን ሳይፈልጉ ፈርመንት የሚያደርጉ ከሆነ ስለሆነስ anaerobically ብለን እንጠራዋለን። ብዙ ጊዜ anaerobically የሚያገለግለው ለምንድን ነው? ለአልኮል ፕሮዳክሽን ነው። whereas ለዳፍ ወይ ለዳቦ ከሆነ ግን they should what respire aerobically መተንፈስ አለባቸው። aerobically መተንፈስ አለባቸው in every duff ድልት ውስጥ aerobically መተንፈስ አለባቸው ነው። this means they require what auto oxygen ይፈልጋሉ ማለት ነው። ኦክሲጅን በመጠቀም aerobically respire ያደርጋሉ። the chief product of maltose fermentation are look carbon dioxide and what water ስለዚህ ይሄንን aerobically በሚተነፍሱበት ጊዜ ዋና ፕሮዳክት ነው የሚያመርቷቸው አንደኛው ካርቦን ዳይኦክሳይድ ነው which makes the bread what to leavening ዳቦ ወደ ላይ እንዲነስ ያደርጋሉ and also they produce what water so rather than alcohol the main product in beer and wine ስለዚህ look the chief products ምን ያመርታሉ አለ አሁን እዚህ ጋር ሁለት ነገሮችን ነበር አንደኛው ካርቦን ዳይኦክሳይድ and what water ብለን ነበር rather than the alcohol which is the main product in beer wine በአልኮል ፕሮዳክሽን ላይ አልኮል ሜን ፕሮዳክት ነው whereas አልኮል ፕሮዳክት ይሄ rather than የለበትም ማለት ስለዚህ አልኮሉ ፕሮዲዩስ አይደረግም በምን ሂደት በኤሮቢካሊ ስፓየር ሲያደርጉ ወይም ደግሞ ዳቦን በሚሰሩበት ጊዜ የሴሎቹ they respire aerobically and also they produce the carbon dioxide and what water rather than the alcohol means alcohol is not produced ማለት ነው እንዳትሸወዱ አልኮል የሚመረተው በአኔሮቢክ ጊዜ not produce አልኮሉ አይመረትም ከዚህ ከአልኮል ውጭ ምንም ይመረታሉ ማለት ነው ካርቦን ዳይኦክሳይድ እና ወተር ይመረታሉ ይሄ አልኮሉ ፕሮዲዩስ አይደረግም ነው other contributions to bread texture come from ይላል ሌሎቹ ከየት የመጡ ናቸው so this is a porous that is created from the carbon dioxide so the other contribution to bread texture come from kneading the first thing kneading which incorporates air into the dough ሊጡ ውስጥ ዳፍ ነው ሊጡ ውስጥ ነው አየር እንዲቆይ የሚያደርገው ነው አየር ሊጡ ውስጥ ከገባ በኋላ just fermentation ሲከናወን ካርቦን ዳይኦክሳይድ ይፈጠራል ሊጡ ውስጥ እዛው አየሩ ሊጡ ውስጥ ልክ እንደ ባሉ እየተጠራቀመ ሊጡ ወደ እንዲነሳ የሚያደርገው ነው በኋላ ከተጋገረ በኋላ ደግሞ እዚህ እንደምታዩት ይኸው እዚህ ጋር የባሉ እንደዚህ የምታዩት ክፍተቶች ለእያንዳንዶቹ የምታዩት ክፍተቶች they comes from the air incorporates it ዳቦ ውስጥ ተጠራቀሙ አየሮች ክፍተት እንዲኖረው ያደርጋል ማለት just ዳቦ እንዲሆን የሚያደርገው ይሄ አየር መኖር ነው አለዛ it becomes just a pizza ቂጣ ነው የሚሆነው እንደ ፒዛ ነው የሚሆነው ማለት ነው from and also the other thing from microbial enzymes አሁን ሊጥ ውስጥ ካሉ ኤንዛይም ማይክሮብስ ወይም ደግሞ ማይክሮኦርጋኒዝሞች ከሚፈጥሩ ኤንዛይም ደግሞ which break down food proteins ዱቄት ውስጥ ያለውን ፕሮቲን ወይም ደግሞ as gluten የሚባለው ብሬክ ዳውን ያደርጋሉ እነዚህ ኤንዛይሞች ሰል and give the dough elasticity just እጃቸው ላይ ሊጡ እንዲለጠጥ ወይም ደግሞ እንዲያያዝ ያደርጉታል ማለት ነው these are some features that bread fermentation generates other volatile organic acids and what alcohols that impart delicate flavors and aromas ዳቦ የተለየ ጣዕም እንዲኖረው የሚያደርጉ ለምሳሌ ሸዋ ዳቦ እንችላለን ሌሎች ሸገር ዳቦ ሊያም ዳቦ ሌሎችም ዳቦች እናወራ እንችላለን ወይ በሰፈራችሁ ደግሞ አዲስ አበባ ውስጥ ካልሆናችሁ ደግሞ ሌሎች አይነት ዳቦ ዝርያዎች የከይ ዳቦ ቆንጆ ነው ትችላላችሁ ከሌሎች ያለው ዳቦ ጥሩ አይደለም ትችላላችሁ this becomes what the flavors ዳቦ ውስጥ ያለው ጣዕምና አሮማስ ያሉት ጣዕም ወይም ደግሞ ቴስት ናቸው ማለት ነው ስለዚህ እነዚህ በመነጣቸው ጀነስ አዘ ቮላታይል የሆኑ ሌሎች ኦርጋኒክ አሲዶች ፕሮዲዩስ ይደረጋሉ ስለዚህ ዳቦ በሚሞካበት ጊዜ ሌሎች ኦርጋኒክ የሆኑ አሲዶች ኦርጋኒክ አሲድ ማለት ነበር የሚያስታውሰው በኬሚስትሪ ታስታውሳላችሁ ሃይድሮካርበንስ ማለት ነው ሃይድሮካርበንስ አሲዶች ፕሮዲዩስ ይደረጋሉ and also አልኮሎችም ይፈጠራሉ ለምን ሴሎቹ እርስ በርስ ያደርጋሉ
ሌሎች ባክቴሪያዎችም ሊፈጥሩ ይችላሉ፣ አልኮሎች ይፈጠራሉ። that impart delicate flavors and aromas ዳቦ ጋር የተወሰነ ጣዕም ቴስት እንዲኖር ያደርጋሉ ማለት ነው። these are especially well developed in home baked bread እነዚህኞቹ ብዙ ጊዜ የሚታዩት ምንድነው home baked bread በቤተሰብ የተዘጋጁ ዳቦች ነው which is leavened more slowly than commercial bread እንደዚህ በመደበኛ የአቦካክ ሂደት ለምሳሌ ማታብኩት ማድረግ ጧት ይጋግሩት ይችላሉ በዚህ አይነት የሚፈጠሩ ከሆነ ነው የኮመርሻል ብሬድ ብላችሁ በፋብሪካ ደረጃ በአንዴ 100,000 60,000 ዳቦ በሚመርት ማሽኖች ላይ ይሄን ክስተት ላንድ and also yeast and bacteria can also impart unique flavors ሴሎች ሆኑ ባክቴሪያዎች ለዳቦ የሚሰጡ ይችላሉ unique flavor የተለየ ጣዕም ሊሰጡ ይችላሉ depending upon the culture mixture and what baking techniques ስለዚህ የተጠቀምንበት የካልቸር ሚክስቸር ማለት የባክቴሪያዎች የዝርያ አይነቶች or else baking techniques ያጋጋጉታቸው የአንዱ ቤት ዳቦ ከሌላ ቤት ዳቦ ጣዕሙ እንዲለይ ያደርጋሉ ማለት ነው including what the yeast and bacteria ምንም እንኳን yeast ሴሎችን እርሾዎቹና ባክቴሪያዎቹ የተለየ ጣዕም እንዲኖረው ቢያደርጉትም ሰዎቹ የሚጠቀሙበት የባክቴሪያ የካልቸር ሚክስቸር ሚት የእርሾ አይነት and also baking techniques ያጋጋጉታቸው የዳቦ ጣዕም የአንዱ ቤት ዳቦ ከሌላ ቤት ዳቦ የተለየ ሊሆን ያስችላሉ ማለት ነው and also the pungent flavor of rye bread this is what rye bread for example comes in part from starter cultures of lactic acid bacteria ለምሳሌ the pungent flavor of rye bread so the pungent flavor of rye bread for example comes from in part from starter cultures of lactic acid bacteria ልክ አሁን rye bread የምንላቸው ጀስተኛ አሁን ሸዋ ዳቦ ምናምን እንደምንጠራቸው የዳቦ ዝርያዎች ናቸው ያ ነገር አይደለም anyhow ከሌላ ሀገር ስለተወሰደ ነው ኖቱ it comes the pungent flavor of rye bread means comes from the starter cultures of what lactic acid bacteria ስላላቸው ይሄ ጣዕም የሚኖራቸው ማለት ነው ይሄ ጣዕም የሚኖራቸው ያደረገው the presence of the lactic acid bacteria and also such as lactobacillus plantarum lactobacillus brevis lactobacillus bulgaricus leucanthostocks mesenteritis and also streptococcus thermophilus የሚባሉት እነዚህ lactic acid bacteria ዝርያዎች ናቸው which give what the pungent flavor of rye bread so the pungent ስንል just ኮምጠጥ ማለት ባህሪ እንደማለት ነው just assume that pungent ማለት ኮምጠጥ ማለት ጣዕም ማለት ነው እንዲኖራቸው የሚያደርገው በእነዚህ ባክቴሪያዎች አማካኝነት ነው the sourdough bread gets its unique tange from lactobacillus ሳን ፍራንሲስክ ከሚባል የባክቴሪያ ዝርያ የሶሮዳህ ብሬድ ይሄኛው ዝርያ ማለት ነው እዚህ ጋር ሶሮዳህ ብሬድ የሚለው የነዚህ ዝርያዎች ነው እነዚህ ራሳቸው ጣዕም እንዲኖራቸው የሚያደርገው the lactobacillus known as ሳን ፍራንሲስክ የሚባሉ የባክቴሪያ ዝርያዎች ናቸው ዋናው ሲጠቀለል አሁን ያወራናቸው ነገሮች ሲጠቃለሉ ምንድነው በዳቦ ስራ ውስጥ ባክቴሪያ የሚያስፈልጋሉ ሴሎች የሚያስፈልጋሉ ነው ካርቦን ዳይኦክሳይድ እና ወተር በዋናነት ፕሮዲዩስ ያደርጋሉ ነገር ግን አልፎ አልፎ አልኮሎች እና ሌላ ቮላታይል የሆኑ መተን የሚችሉ ኦርጋኒክ አሲዶች ፕሮዲዩስ ይደረጋሉ ስለዚህ ያንዳንዱ ጣዕም ያንዱ ቤት ዳቦ ከሌላው ቤት ዳቦ ይጣፍጣል ይሄ አይጣፍጥም ነው ቴስት ነው እነዚህ ቴስቶች ደግሞ ከሚመጡ ናቸው ማለት ነው they comes from the cultures that we used in the bread making በዳቦ ውስጥ የተጠቀምንባቸው ባክቴሪያ ዝርያዎች ናቸው ይሄን ጣዕም እንዲኖረን የሚያስችለው ማለት ነው so the other thing 1.5 the application of biotechnology in the field of genetic engineering በሚቀጥለው ክላስ በጄኔቲክ ኢንጂነሪንግ የባዮቴክኖሎጂ ወይም ደግሞ የባዮቴክኖሎጂ አፕሊኬሽን ምን ሊሆን ይችላል የሚሆን ደግሞ ለማየት እንሞክራለን until then have a nice time bye bye